የምታዩት የሻማ ማሽን ነው። የሻማ ማሽን አንዱ የተለያዩ አይነቶች አላቸው። 100 የሚያመርታል በደቂቃ ውስጥ በ5 ደቂቃ ውስጥ 100 የሚያመርታል 50 የሚያመርታል እንደፈለጋችሁ እንደተዛዙ በየ5 ደቂቃ ውስጥ ማቀዝቀዣ ስላለው እዚህ ውስጥ ውሃ ማቀዝቀዣ ስላለው ኩለር በየ5 ደቂቃ 50 ሆነ 100 ሆነ ከዛም በላይ መስራት ይቻላል። በዚህ እና ማቀዝቀዣው እንዴት ነው ሲባል ያው በዚህ በኩል ውሃ ይጨምራል። ኩለር ነው ውሃው እንደማቀዝቀዣ ነው። ይሄ ታንከር ነው የውሃ ታንከር ነው። ውሃ በዚህ እየገባ እዚህ ጋር ሞልዶችን የማቀዝቀዝ ስራ ነው የሚሰራው። ከዚህ በኋላ 3-4 ጊዜ ከሰራንበት በኋላ ውሃውን ደግሞ እንደገና ሲሞቅ ይሄንን ውሃ የሞቀውን ውሃ እዚህ ጋር ቫልቭ አለው። ቫልቭ ከፍተን የሞቀውን ውሃ እናስወግድና እንደገና ቀዝቃዛ ውሃ እናስገባለን። ከዚህ በኋላ በየ5 ደቂቃው ነው የሻማ እየደረሰ ይወጣል። እነዚህ አሁን የምታዩት ሞሉ በዓለም 100 ነው የሚወጣው። 100 ሻማ በ5 ደቂቃ ውስጥ ዋጋው ያው ማርካት ድሮ እነዚህ ማንሻ ነበሩ። ያ ማንሻ በጣም አስቸጋሪ ስለነበረ ለከስተመሮች ያንተ አሁን በቢንዳ ነው የጀመርነው። ቢንዳ ነው ያለው ያተገጠመለት። ይሄ ቢንዳ ባለቀርጽ ነው። ያው በጣም ኮስቲ ነው። ያው በጣም በቀላሉ ሻማዎችን እየገፋ በቀላሉ ያወጣልናል ማለት ነው። ቢንዳ ተገጥሞለታል። ይሄ ነው ያለው ነገር። ስለ አሰራሩ አመራረቱ እንደውም ስለሌላ ምርቶች ነው ያው ማሽን የሚያክል ገለጻ አድርገናል። ሌላ ደግሞ የአጃክስ ማሽን አለ። የአጃክስ በጣም ነው ማለት ነው። በትዕዛዝ ነው የሚሰራው የአጃክስ ማሽን እንደ የፍላጎት እንደ ከስተመሩ ፍላጎት በሳይዙ እየተነገረ ነው ማለት ነው። እስከ 5000 10,000 ሳሙናዎች መስራት የሚችል ጀምሮ የሚያገር ልጆችን ያውቃል። ሌላው ደግሞ ላርጅ ወይም ደግሞ ከታች ሳሙናዎች ማሽኖች ማለት